ታውን ለመራር ፍሪ ማባበሉን ስጦታ ግብዣውንም ቢብዬ ምኑ ጀመርኩኝ ለጌታዬ የጠላት ምዝነዛ ጉድጉታውን ለመራር ፍሪ ማባበሉን ስጦታ ግብዣውንም ቢብዬ ምኑ ጀመርኩኝ ለጌታዬ ወደ ቤቴ ወደ ቤቴ ሰላም ወዳለበት ወደ ረፍቴ መጣው ተመልሼ ተመልሼ ረፍት ወዳለበት ወደ አባቴ በመመለስ ማረፍ ሆኖልኛል ጌታ በማዳን ደስ ብሎኛል በመመለስ ሰላም ሆኖልኛል ኢየሱስ በማዳን ደስ ብሎኛል ቀዳሚ በሆነው ስለኔ በታየ በኢየሱስ ስራ ወታኝ ቻለው ቅድስ ተቅዱሳን ወደሱ ገብቼ ይኸው ዘምራለው እጆቼን አስቼ አምላክ ሆይ በሙሉ ልቤ አመልክሃለው ውዴ ሆይ በሙሉ ልቤ ወድሃለው አምላክ ሆይ በሙሉ ልቤ አመልክሃለው ውዴ ሆይ በሙሉ ልቤ ወድሃለው ምስጋና ዘወትር ዘወትር ባፌ ነው ባንተ ደስ ይለኛል ሐሴት አደርጋለው በብዙ ምስጋና ፊትህ ቀርባለው ቤትህ ገባለው ቀኑ ኢየሱስ ይቀድማል በማዳኑ ታማኝ ጠባቂ የማይተኛ ፍጹም ጽኑ ነው እውነተኛ ወጥመድ ቢዘጋጅ በየቀኑ ኢየሱስ ይቀድማል በማዳኑ ታማኝ ጠባቂ የማይተኛ ፍጹም ጽኑ ነው እውነተኛ እውነተኛ መልካም እረኛ እውነተኛ ከቶ ማይተኛ እውነተኛ መልካም እረኛ እውነተኛ ከቶ ማይተኛ ፍጥረት ያመልክሃል በፍቅር ተማርኮ ይሰዋልህ ማል ክብርና አምልኮ እኔም እሰዋለው የፍቅርን ዝማሬ በኩር የሆነውን የህይወቴን ፍሬ